ሀገራችን ገና ድል ያደርጋል እግዚአብሔር ካልገና ዓለምን ይዞራል ለራቱ ማዕዘን ይደረሳል ሁሉን ይለውጣል ያሸንፋል እንደምን ሰነበታችሁ ባለፈው የጀመርነውን ጥናት እንደገና እንቀጥላለን ወንጌልና ክርስቲያኖች በወንጌል ዙሪያ ምን እንደሚጠበቅባቸው ከመጽሐፍ ቅዱስ ማየት ጀምረን ነበር እሱን ክፍል እንቀጥላለን እሱን ጥናታችን እንቀጥላለን እግዚአብሔር እንዲረዳን ቃሉን ደግሞ ገብቶ እንዲያስተምረን እንጸልያለን አምላካችን እግዚአብሔር ስለሰጠህን ስለዚህ ጊዜ ደግሞም ቃሌን እንድናጠና ስለተመቻቸልን እድል እናመሰግናለን አሁንም ደግሞ ወሳኝ በሆነ የቤተ ክርስቲያን ተልእኮ ጉዳይ ስንነጋገር መንፈስ ያግዘን አብረህን ጌታ ሆይ ይህንን ቃሌን እየከፈትክ እንድትመግበን ቃሌን ደግሞ እንድታስተምረን ጸለይን በጌታ በመድኃኒታችን በኢየሱስ ክርስቶስ ስም አሜን ባለፈው ሳምንት ለወንጌል እንደሚገባ ኑሩ በሚል ሐሳብ መነጋገር እንደጀመርን ታስታውሳላችሁ ለወንጌል እንደሚገባ ደግሞ እንዴት መኖር እንደሚገባን ጳውሎስ ከራሱ ህይወት ተነስተ የራሱን ህይወት እንዴት እንዳካፈለ ያየነው ነበር በተለይም ለፊልጵስዩስ ሰዎች ስጽፍ እናንተ የፊልጵስዩስ ቤተክርስቲያን ሰዎች ሆይ ስለናንተ ስጸልይ ጌታን አመሰግናለሁኝ የነም ትዝታ ከናንተ ጋር ያሳለፍኳቸው ጊዜያት በጣም ወንጌል ተኮር የሆኑ ጊዜያት ስለሆኑ ስለናንተ ጌታን አመሰግናለሁ ትዝ የሚለኝም እሱ ነው የተቀበልኩት መከራ የወረደብኝ ድንጋይ የቆሰልኩት ቁስለት አይደለም ትዝ የሚለኝ የወንጌል አጀንዳ የሚኖርበት ጉዳይ እሱ ስለሆነ ትዝ ያለኝ እሱ ነው እናንተ እኮ ይላቸዋል የፊልጵስዩስ ቤተክርስቲያን ሰዎችን እናንተ እኮ ከመጀመሪያው ቀን ጀምሮ ወንጌልን በመስበክ በገንዘባችሁ ወንጌልን በመስበክ በህይወታችሁ ወንጌላውያንን በማገዝ ወንጌልን ስትሰብኩ ነበር በአከባቢያችሁንም በአከባቢያችሁም ቤተክርስቲያን እንዲያድግ ወንጌልን ስትሰብኩ ነበርና እናንተ ሰባኪዎች ናችሁ ወንጌል ተናጋሪዎች ናችሁ አንደበታችሁ ለወንጌል የተከፈተ ነው በዚህ በጣም ስለናንተ ጌታን እያመሰገንኩ ጸልያለሁ ይሄ እኮ በእናንተ የወንጌል ሥራ የተጀመረው በጌታ ነው ያለ ይነግራቸዋል ደግሞ መስበክ ብቻ ሳይሆን ወንጌልን ትመክቱ ነበር በወንጌል ላይ የሚነጣጠር ማንኛውም ዱላ እናንተ ያላችሁ አርፈም ነበር በህይወት ትመክቱ ነበር በመስክርነት ትመክቱ ነበር በትክክል የእግዚአብሔርን ሐሳብ በመናገር በመኖር ትመክቱ ነበር ይላቸዋል ይሄ ብቻ አይደለም ለወንጌል ብላችሁ ተባብራችሁ በፍቅር ተያይዛችሁ በአንድ ልብ ወንጌልን ታገለግሉ ነበር ይሄ ፍቅራችሁ በወንጌል ዙሪያ ስለሆነ መሰረቱ ጠንካራ ነበርና ይያደገ እንዲሄድ እጸልያለሁኝ ይያለ ለነሱ ስጸልይ ያንን ተመልክተናል እንደው ወደ ኋላ እንደገና ለማስታወስ በእውኑ ወንጌልን እየሰበክን ነው ወይ ህይወታችን እየተናገረ ነው ወይ ኑሯችን እየተናገረ ነው ወይ ይሄ ብቻ አይደለም ወንጌልን እየመከትነው ነው ወይ እውነት እንደሆነ ክርስቶስ ኢየሱስ በእኛ ህይወት ውስጥ ተገልጦ በርግጥም እነዚህ የጌታ ሰዎች ናቸው ሰዎች ይሉናል ወይ በመስሪያ ቤታችን ይሉናል ወይ በገበያ ስፍራ ይሉናል ወይ በፖለቲካ መድረክ ይሉናል ወይ ክርስቲያን ፖለቲከኛ በፖለቲካ ስፍራ ያላችሁ የሀገር መሪዎች ይሉናል ወይ ይሄ በጣም አሳሳቢ ነው ያ ካልሆነ ለወንጌል እየኖርን አይደለም ማለት ለክርስቶስ ወንጌል እንደሚገባ መኖር ህብረታችንን አንድነታችንን ህይወታችንን በወንጌል አንጻር መቅረጽ ማለት ነው ዛሬ ከቁጥር 12 ጀምሮ ስናነብ ጳውሎስ እንደዚህ ይላል ነገር ግን ወንድሞች ሆይ ይህ የደረሰብኝ በእውነት ወንጌልን ለማስፋት እንደሆነ ታውቁ ዘንድ ወዳለሁ ስለዚህ ምስራቴ ስለ ክርስቶስ እንዲሆን በንጉስ ዘበኞች ሁሉና በሌሎች ሁሉ ዘንድ ተገልጧል በጌታ ካሉት ወንድሞች የሚበዙቱ ስለ ስራቴ ታምነው የእግዚአብሔርን ቃል እንድናገሩ ያለ ፍርሃት ከፊት ይልቅ ይደፍራሉ አንዳንዶች ከቅናትና ከክርክር እንኳን
ليلوش جين كبغو فقاري تنسا كرستوس سنساب كتال نزي وانجيلي ممكتا لما عدرقن داتشوهم كاوكو بفكري سافكال نزي اغن بسراتي لاي مكرالي عمتو بين مسلو عجو لوغن عجو يميتاق مفلقو بكنا الساب سايحون سلا كرستوس ياورال منال بيهونم بهلو قدانا بما مكان يتم بيهون وين بكنا نت بيهون كرستوس سبكال سلازي تس سبلو نياليلال وغنوشي هواتاتشدن كوانجيل انصار مردات كجمرن ايهي لمن درسبن يا لمن درسبن لمن ايهينا ياهون بلن اكزيابير فيت اياكي النابزا جن منتصراتشن ايهتاتشنن سلتك ايهر يمن نورو اجنداتشن وانجيل سلوهون يا لنبتم زكتا ويم كفتا يمن نايو كوانجيل انصار استي اسبو ويني بيت يهونا سو بزيان زمن انديهم يسباوي مبتوش ما يفتشوت عينت ويني بيت كزي كازي اللبت ايهي انجدي اوروبانو كزي كازي اللبت رومنو اسجاقارينو عيرو يما يمتشنو دقمو كجند غار ويكسو غار تتعبقو يتاسر اقلقاينو انديتني اقلقاي هوني هواريا هوني كيتاندي متكب بين سو هوني انديت نو ويني بيت ميوسبسو بلو انديهم بزي زمن اندالنو اغلغاوچ بيهون واكاچو صليولني بقا كزي ماچي نو تغلاغيي نانتن ما اغلغلو انديهون غيتا لمن زمال لمن توين يمل مريت كافو موطات سغباو هيوتن بتككل لونجيل لمنور يازغاجه سو بمهونو يملون تملكتو ايه درسبن باونت ونجيل لماسبات اندهون تاوكو زندو الدال ليلوچ يميقباتشو باولوس ونجيل سلسبك تاسر ونجيل كسوغار يتاسر لمسلاتشو يجنال باولوس كن ونجيل انسل تاسر اي تاسرم اني بتاسر كبت بوتا دقموك زيابهير ونجيل اندازبا برن دا كفتالين ادل اندساتين تملكتو الال يا ملكاكت لوت يا استساسب لوت اغزيابير بزي مدر بعلما يميانو روسو يا استساسب لوت يا درغا سونو هيوتو ترانسفورم دي هونن يتلوطن سوتش اندمياروت ايايم كونجيل انصارو نغروچون مرداونا من على زي يمطاوتكو وانجيلن لماسبات اي اغزيابير فقادنا يا اغزيابير اجندا نو سيون اند زاريو زمن كغزيابير غار مكوارف ياك ام ابزات انديت اندزي يهونال بلو يتلاي تشكك اغزابيرين منزنس سغباو كن يا يبت ايتا اند غباو سو يا انجيل اونت اند غباو سو سناي يميغرم نو من قال سلسراتي اون انانت اندمتايوت بزيح بمهونه مكنيات بنغوس زبنيوچ كلنا لليلوچ كلوز بليلوچ كلو زند تغلطوال بغيتام قالو وندموت يميبزوتو سلسرات يتامنو يغزابيرين قال اندي نغرو يال افرات كفيت يدفرالو عندو غزابير يسطني دل ازي ويني بيتوس هوني ازي سر بيتوس توني لليلوت وانجيل اندسابكنو بزيان زمن بسنسلت عند وتادرنا اسرنياو يتطابق نبر يتاسر نبر ويم دغمو ايه كغند غار تطرقو يتاسر نبر اون بزي غزي باولوس مين يادرغال ياندانو زبنيا ويم ياندانو بوليس سوغا متو سيتاسر وانجيل سبكال ايه بوليسون اندي تدرغي اندي تدرغي اندي درسوبين بلو يراسون بيسوتا يناغرم نبر اندبتو سلا راسو سايون اندبتو سلا كريستوس يسوس سلا دالبت مستر يانيا بولوسو سلا ميغباو اسو سلا لبت اسرات يناغر نبر انجي سلا راسو سنسلت منم ما ياسبم نبر نا بزي مكنيات بزو سوتش وانجيل سمو بزو زبنيوچ بزو بوليسوچ يوانجيلن اونت اندي سمو اغزابير مكنيات ارغو تتقمبت ايه بيتشا ايدلم بسو ويني بيت مكنيك مقبات مكنيات بكا انيام وانجيلن النسبك بلو بزو وندموچ يكزيابيرن قال لمن ناغر يالفرات دفرت اغن
السون دزي دفرو ويني بيت كغبانا بونجيل مكنيات واغا مكفل كونة لمن انيام دقمو ونجيل نانسب كمبلو بسو ويني بيت مقبات بزوچ دفرو ونجيلين من ناگر جمر اتما گنيو قلبتا گنيو يعنين باولوس دس ستسنگي توال السولاي بميهونو سايحون بونجيل مكنيات اغزيابهير سلمياتنا اتشو سووچ بنزيا سووچ مكنيات اغزيابهيرن يا مسجنال وغنوچه هوي زاري بزي زمن يا الله كريستنا راس تكور كريستنا صلوتاچن هولو راس تكور يالنبت نويتا كونجيل انصار لمايت يمنچغربت كتما يا الله سو غطر لمن هتكون غطر لمن تمدبكون بلو باغزابير فيت يميامرربت زمن كتما وسط ياله سو ادس ابا ياله سو ودو وچي لمهد ودو ميرابو عالم لمهد يمنافق بت يميغواغوبت غطر ياله كتما لمغبات انديت اريغي ك سلطاني غار لغناي انديت اريغي كتشاله نورو غار لغناي يمل طياقي من طيقبت زمن انجي انديت ادرغو جيتا يتقمن لوانجيل انديت متو يارغني ودو فلغبت سبرا ولو اسقمتو انديت اغزابير يقرسني انديت چاو يارغني انديت برهان يارغني بلن يمناسببت غزي ادل غزي يتنسا نو انغدي مصحف قدوس اندنملسنا راساچن اندناي لوانجيل اندميغبا اندننور مصحف قدوس يمياساسبن كزي يتنسا باولوسم ينن هيوت مثالنت ايو ويني بيت خوني گن يماسبون حساب گن املكاكتن ايو لين بلو يمصفلاچو كزي يتنسا نو نا انيا لمكرن انيا لملسن سلهونا بزي باغزابير قال اندن مكر اساسباچوحالو ليلاو انداندوچو كقناعتنا ككركر انكون ليلوچو گين كبگو فقاد تنسا كريستوسن يسبكوتال انداندوچو باولوس يسبكو ينبرو وانجيل ايهنو بلو وانجي وانجيلنا حساب ليلوچ بمناگر بباولوس لا يبلطه چانا يبلطه اسراتو انديوم كتسطو زمن تچماري زمن اندي چمرلت لكاس اندزي حينت نبره يناگر ينبرو بلو باولوسن تمقنتو كقناعت يتنسى يسبكو نبر ليلوچو دگمو بنصح لب وانجيلن مكمكچا لمادرگ اغزابير اند شومو اوقو بنصح لب يسبكو نبر باولوس من عالم انزي مكرا لا يمطوبين فلقو يسبكالو بقنا حساب سايحون سلا كريستوس ياورالو قالو بهالا اندو انديت سدرغن لا اندزي حينت نغير يارغالو اندو جيتا هوي انزين سوت كيوتي انساچو انزين سوت انانتن بنانتن محكلم قالو انزي سو اندا تتقبلواچو بلو بسوت لاي طاتون التقومم على النطاطرم يسو غداي يونجيل غداي لزينو منال بزيهم منجد بزيام منجد وينجيل يسبكال دس بلونيال يلال راس تكور يهنو كريستنا بنيا لاي بهونو نغر وي دستال وي كفال كريستوس تكور يهونا بعلما يمنور هيوت جن بونجيل لاي بميهونو نغر بيميكفاوم يميدستاو يدستاو منج يهازنو منج راس سايحون جن بونجيل زوريا بميهونو نغر يهونا المالتنا باولوس بزي سفرا مياسا ينهينو انيكو اندان سوچ بميادرغوت نغر لقيماچو يگبا نبر گن لمن قيماچو الله واناو انيم بزي مدر يالهوت اگزابيري مياسقمطاي اگلگاي يادرگاي بزي وانجيل مكنياتنو يمنوروم كزي بزي وانجيل مكنيات نو ياله ينغراچو الله فيلبسيوس سوچن انسوم دگمو تبرتاتو عيناچون كراساچو لا انستو كميهونباچو نغر لاي انستو گيتان مايت اندچلو ያሳስባቸዋል ወገኖች በዚህ ጊዜ አንድ ነገር ለማንሳት ፈልጋለሁ እግዚአብሔር በተለያየ አይነት ሁኔታ ልጠቀማችሁ ሲፈልግ የማትመቹ የምታግሮመሩ ካላችሁ ተመለሱና እግዚአብሔር ባስቀመጣችሁ ስፍራ
አላማህ ምንድነው? ወንጌልን በምን አይነት መንገድ ለሌሎች እንዴት ልትቆርሰኝ ተፈልጋላችሁ ብላችሁ እንድትጠይቁ አበረታታችኋል። ምክንያቱም የሰው እድሜ በዚህ ምድር ላይ በአማካይ በቀን ሲሰላ 25550 ቀናት ናቸው። እነዚህም 25000 የሚደርሱት ባደጉ አገሮች ያሉ በተለያየ መንገድ ኑሯቸውን ጤነታቸውን ለማስጠበቅ የሚችሉ ናቸው። ምናልባት ባላደጉ አገሮች እንደኛ ባለው ሀገር ከዚህም ያነሰ ሊሆን በቀን ሲሰላ በቃችን ኖረን ነው ምናልፈው። ግን እግዚአብሔር ተቆጥሮ በሰጠን በዚህ እድሜ እያንዳንዱን ቀን እግዚአብሔር እድል ሲሰጠን ያንን እድል ለመጠቀም የተዘጋጀን እንድንሆን የእግዚአብሔር ሐሳብና ፈቃድ ነው። ስለዚህ እያንዳንዱ ቀን በዚህ ምድር የምንኖርበትን ቀን እንዴት ዋልኩኝ እንዴት አደርኩኝ ለወንጌል እንደሚገባ እየተጠቀምኩት ነው ወይ እግዚአብሔር የሰጠኝን ቀን እንዴት እየተጠቀምኩ ነው ብሎ መጠየቅና ራስን መፈተሽ የሚያስፈልገን ዘመን ላይ ነን። ስለዚህ ጳውሎስ የራሱን ህይወት ያሳየ እኛ ከዚያ ህይወት ተምረን ራሳችንን በወንጌል እንድንቃኝ ልክ የሙዚቃ መሳሪያዎች ተቃኝተው ደስ የሚል ዜማ እንደሚሰጡ እንዲሁ በወንጌል ህይወታችን ተቃኝቶ ለዚህ ለምንኖርበት ምድር መልካም ምሳሌ መልካም ትምህርት ሆነን ሰዎችን ወደ እግዚአብሔር መንግስት እየጠራን እንድናልፍ ጌታ ይፈልጋል ማለት ነው። እዚህ ጋር ያለውን አንድ ሐሳብ ተናግሬ የዛሬውን ሐሳባችን ጥናታችንን እንቋጫለን። ምን ላል ጳውሎስ ቁጥር 19 ላይ ወደፊት ደግሞ ደስ ይለኛል ይህ ከጸሎታችሁና በኢየሱስ ክርስቶስ መንፈስ መሰጠት ለመዳኔ እንዲሆንልኝ አውቃለሁና ይህ ናፍቆቴም ተስፋዬም። ነገር ግን በሕይወት ቢኖር ወይ ቢሞት ክርስቶስ በግልጥነት ሁሉ እንደወትሮ አሁንም ደግሞ በስጋ ይከብራል። ለእኔ ሕይወት ክርስቶስ ሞትም ጥቅም ነውና እያለ ይናገራል ጳውሎስ። ትላንትና ከፊልጵስዩስ ቤተክርስቲያን ሰዎች ጋር ከነ ሊዲያ ጋር ያሳለፈውን ጊዜ ሲያስብ፣ የነሱን ህብረት ሲያስብ፣ የነሱን አንድነት ሲያስብ፣ እግዚአብሔር በነሱ የጀመረውን ሲያስብ ደስ ተሰኝቶ ጌታን ያመሰግናል። ምክንያቱም ወንጌል ተኮር ስለነበር የራሱን አሁን ያለበትን ሁኔታ ሲያስብ መከራ ውስጥ ነው፣ ወህኒ ቤት ውስጥ ነው፣ ብዙ የተመቻቸ ነገር አይደለም። ነገር ግን እግዚአብሔር የሰጠውን እድል ለወንጌል የተከፈተለትን በር ሲያስብ ጌታን ያመሰግናል፣ ደስ ይለኛል ይላል። ነገን ሲያስብ ደግሞ እኔ አልጨነቅም፣ እግዚአብሔር በዓላማ ነው ያስቀመጠኝ፣ እዚህ ምድር ላይ ካኖረኝ ለወንጌል ነው፣ ደግሞ ና ካለኝ ከጠራኝም ደግሞ የበለጠ ክርስቶስ በእኔ ይከብራልና በዚህ ደስ ይለኛል ይላል። የማይናወጥ ደስታ፣ ምንም የማይሸረሽረው፣ ሁኔታ የማይገለባብጠው፣ ከፍና ዝቅ የማያደርገው፣ በልቡ የተቀመጠ ይሄ የአጀንዳ ጉዳይ ነው። እንዲህ ያደረገው ጳውሎስ ለወንጌል እንደሚገባ እየኖረ ስላለ የጌታ ደስታ በሱ ሲፈጸም እሱም ደስተኛ በሆነታዎች ውስጥ የማይለዋወጥ ደስታ እየተለማመደ እንዳለ እንመለከታለን። ስለዚህ ምን አለ? እኔ ወደፊትን ሲያስብ አይጨንቀኝም፣ እንዴት ላድጋልልም፣ ግን ደስ ይለኛል። የእግዚአብሔር አጀንዳ እግዚአብሔር ያኖረኝ በዓላማ ስለሆነ ከዚህ ወይኒ ቤት ወጥቼ ከስራት ተፈትቼ እግዚአብሔር ጊዜ እንደሚሰጠኝ ከእናንተ ጋር እንዳሳልፍ ጌታን እንዳመሰግን እንደሚያደርግ ተስፋ አደርጋለሁ። ናፍቆቴ እሱ ነው። ግን ደግሞ በሕይወቴ ላይ የምሰለጥነው ማዘው ነው አይደለሁም፣ እግዚአብሔር ነው የሚያዘው። ስለዚህ ከዚህ ውጣና አገልግል፣ ለወንጌል ኑር፣ ሌሎችን አጽናና ካለኝ ይሄ ለእኔ ደስታዬ ነው። ደግሞ ካልሆነ በቃ የወንጌል ስራህን አገልግሎትን በምድር ያለውን ጨርሳል ወደ እኔ ና ካለኝ ደግሞ እሱም የበለጠ ፊቱን የማይበት በጌታ ደስ የሚሰኝበት እድል ነው። ስለዚህ ደስ ይለኛል። እኔን ሳስብ በደርግ ጊዜ የነበሩ ሁለት ወጣቶች ጌታን ይወዱ የነበሩ በክርስትናቸው ምክንያት በደርግ ካድሬዎች ተይዘው ሊገደሉ የተወሰዱ ሰዎች ታሪክ ትዝ ይለኛል። እነሱ
በእምነታቸው ምክንያት ተያዙ ወይኒ ቤት ገቡ። ከዚያ በኋላ ሁሉ ሰው የተወሰደ ያን ጊዜ የሚረሸንበት ቦታ ነበር። ሁለቱን ሰዎች ወስደው ሊረሽኗቸው ሰዎች ድሮ ብዙ ሰዎች በተረሽኑበት ቦታ መጣቸው። እነዚህ ክርስቲያኖች እነዚህ ወጣቶች ደስ ተሰኝተው ሌሎቹ ሲጨነቁ ወይኔ ይሄንን አስቤ ነበር ብለው ሌሎቹ ያለቀሱ ነበር ምራሸኑት። እነዚህ ግን በልበ ሙሉነት ደስ ተሰኝተው ወደ ምራሸኑበት ስፍራ ሄዱ። ና ካዘዮቹ አቆሟቸውና አውልረሽናችሁ ነው ተዘጋጁ አሏቸው። ቆመው ፊታቸው ላይ ይነበብ የነበረው ደስታ አስገረማቸው ካዘዮች። እነሱ በልባቸው ያስቡ የነበሩት ይሄ ጥይት በግንባራችን ላይ ሲያርፍ የኛም ነፍስ በአባታችን እቅፍ እዚያ በሰማይ ታርፋለች። ስለዚህ የምንሄድበትን የምናውቀን ምንም የሚያሳስበን ነገር የለም። በዚህ በመድር ብንኖርም ለወንጌል ነው ብንሄድም ከበኛ ህይወት ወንጌል ይሰበካል ችግር የለም ብለው እጃቸውን ዘርግተው በቃ ደስ እንሰኛለን ምንም የእግዚአብሔር ፈቃድ ብቻ በህይወታችን ይፈጸም ብለው ፊታቸው ያበራ ቆመው ነበር። ካዴዎቹ በጣም ተናደዱ። ብዙ ሰዎች እነዚህ እዚህ ቦታ ላይ ሲደርሱ ይጨነቃሉ ያለቅሳሉ ምን ሆናችሁ ነው ብለው ተጋረሙ። ከዚያ አነጣጥረው ተቆሱባቸው። ጤቱ ከሸፈ እንደገና ተናደው ያ ሁሉ ሲሆን ከፊታቸው ፈጽሞ አይለዋወጥም እንዳለ እንደዚሁ በደስታ እግዚአብሔርን ያከበሩ አንዱ እንዱም እየዘመረ ጌታን እያመሰገነ በፊታቸው ቆሞ ነበር። ተናደዱና እንደገና አጉልሰው እንደገና አስተካክለው ምን ሆኖ ነው ብለው ጠረግ ጠረግ አርገው እንደገና ሲተኩሱ ሁለተኛ ጊዜ ሲከሽፍ ካዴዎቹ ወደ አይምሯቸው ተመልሰውና እንዴት ነው እንዲህ ሊሆኑ የቻሉት ገረማቸው። እንዲህ እንዳደረጉ ስነገር ሰምቻለሁ። እነዚህ ሁለት ክርስቲያኖች እግር ስር ተንበርክከው ህይወታችሁን እንኳን እንደ ተራ ነገር ቆጥራችሁ የወደዳችሁት ይሄ ጌታ ማን ነው? እኛንም አስተዋውቁን ወደ ሞት እንኳን ስትሄዱ ደስ የተሰኛችሁ እንድትሄዱ የረዳችሁ አቅም የሆናችሁ ያገዛችሁ ማን ነው? ከሱ ጋር አስተዋውቁን ብለው ተንበርክከው ሁለቱን ወደ ጌታ እንደመሩአቸውና ጌታ እንደተቀበሉ ሰምቻለሁ። ወገኖቼ ለወንጌል እንደሚገባ እንኖር። በዚህ ምድር እግዚአብሔር ሰጠን የተወሰነ እድሜ የተወሰነ ዘመን ህብረታችን ቢሆን ቆይታችን በዚህ ምድር ያለን እያንዳንዱ ቀናችንን ለወንጌል እንደሚገባ ልንቀርጸው ያስፈልጋል። ከመሄዳችን በፊት ከመሸኘታችን በፊት ይህንን ምድር ከመሰናበታችን በፊት እግዚአብሔር በእኛ የጀመረውን ሥራ እንዲሰራ ባስቀመጠን ስፍራ ሁሉ ለወንጌል የተዘጋጀን ሰዎች እንድንሆን ይህንን ወንጌል ዛሬም ብቻ ሳይሆን ለወደፊትም በዚህ ወንጌል ላይ ጸንተን ወንጌልን ለመስማት ለተዘጋጁ ሁሉ ላለመስማት እንኳን ተቃውሞ እንኳን ቢኖር ይሄ ወንጌል ከፍ ብሎ እንዲደመጥ እንድትተጉ በጌታ ፍቅር ላሳስባችሁ። በዚህ ጊዜ የጌታ ፈቃድ ሆኗል። ጌታ ኢየሱስ ይባርካችሁ። እንግዲህ እንቀጥላለን። ይሄንን ትምህርት እየተከታተላችሁ ያላችሁ እንቀጥላለንና እየጸለያችሁ እግዚአብሔር ዋናውን ነገር በሕይወታችሁ ዋና እንዲያደርግ እየጸለያችሁ እንድታደምጡ እንድትከታተሉ አሳስባችኋለሁ። ጌታ ይባርካችሁ። ለሚቀጥለው ጊዜ እስከምንገናኝ በጸሎት እንጠባበቅ። ተባረኩ።